ቴንክ ዩ ሀድነትና በጣም እናመሰግናለን ስለ ሙዚቃው። ስለዚህ ወደ ጥያቄያችን እንመለሳለን ማለት ነው። ኤኒዌይ የተመደበው ጊዜ 1-2 ሰዓት ብቻ ነበር፣ ግን እንግዲህ ትንሽ ፕሮፌሰር ጊዜ ይሰጡን ይሆናል ብለን እንገምታለን። ጥያቄያችንን በጣም እናሳጥረው ባናስረዝመው ረጅም ባይሆን ጥያቄው ጥሩ ነው። መልሱ ደግሞ እንደዛ በዛ መልኩ ትንሽ አጠራጠር አድርገን ቶሎ ብለን እንጨርሳለን ማለት ነው። በተቻለን አቅም ጊዜ ሳንወስድ ቶሎ ቶሎ ብለን ለመጨረስ እንሞክራለን። እና አሁን ደግሜ አልጠገብኩም እመጣለሁ እጠይቃለሁ እንደገና የሚለው ወንድማችን አንቶኒዮ ተስፋይ ከቲቪ ሰነድ ነው። ጥያቄ እንዳለው ነው የገባኝ የተነገረኝ። ስለዚህ ጥያቄውን ለመጠየቅ እንግዲህ ወንድም አንቶኒዮ ተስፋይ ወደ መድረኩ እንድትመጣ ጋብዛለሁ። ቴንክ ዩ። እስኪ ትንሽ ድምጽህ በጣም ዝቅተኛ ነው ያለው፣ ከፍ አድርገው። ኦኬ እጅህ ስማልኩ ነው። አዎ ግርም ግርም። የገኔ ላይ ድሮስ ይገባ ደሞ ለፕሮፌሰር ይቅርታ ጠይቃለሁ። እኔ አንቶኔ ተስፋይ በአገር በስዊድን ሀገር ነው የምኖረው እና በቲቪ ሰነድ ደሞ በዩቲዩብ የኤሪትራን እንትን ፕሮግራም እየላክን ነው እና ይህንን የረሳሁት ቅሬታ እጠይቃለሁ። ባለፈው ጥያቄ ስለ ውጭ ፖሊሲ ኢትዮጵያ ደንበኛ መልስ አጥጋቢ መልስ አግኝቻለሁ እና አመሰግናለሁ። ሌላ የኔ ጥያቄ ምን ነው፣ በሐምሌ እንደ አውሮፓ አቆጣጠር 1918 ኤሪትራና ኢትዮጵያ የስምምነት ውል ተፈጽሞ ተብሎ በዓለም እስከ የኖቤል ፕራይስ ለመስጠት እንትን የተደረገው ይመስለኛል እና እኔ እስካወቅኩ ድረስ በኢትዮጵያ የምክር ቤት አባላትና ሌላዎችም ፓርት ስለ ስምምነቱ የሚያውቁት ነገር እንደሌለ ነው እና ታዲያ በሁለቱ ሀገር ድሮም እንደተገለጸው የውጭ ፖሊሲ የተሳሰረ ነገር ስለሆነ ለምንድን ነው የኢትዮጵያ ምክር ቤት ይህንን ግልጽ ለማድረግ አልተፈለገም የሚለው ነው አንደኛ ጥያቄ። ሁለተኛ ጥያቄ ደግሞ አንድ የውጭ ሀገር ሰው ወይም ደግሞ የጎረቤት ሀገር ሰው ከአንድ ሀገር የሚያደርገው የሰላምና ሁሉም ዲፕሎማሲ፣ ኢኮኖሚ፣ የልማት ስምምነት አገሩን ወደ ሁለት ከፍሎ ወይም ደግሞ በአገር ውስጥ የሚያደርገው ሁሉ ስምምነት ልክ ነው። ኢትዮጵያ አንድ ፌደራል መንግስት አለ፣ በቀረው ሌላ የክልል መንግስታት እንዳሉ ደግሞ ይታወቃል እና ለምን ነው እንደዚህ ያለ መሪ በኢትዮጵያ የላቀ እንትን እውቀት ለማግኘት የተደረገ ማለት ነው። እና ሶስተኛው ጥያቄ አይደለም ነገር ግን ፕሮፌሰሩ እንዳሉት ስለ ጻድቃን እኔም ደግሞ ሰምቻለሁ እና ጻድቃን ለቀይ ባህር እንትን በር ለማግኘት በጥናት እንዳለ ነው የሚፈልገውና በዛ ጥናትና በህጋዊ መንገድ ኢትዮጵያ የባህር በር የምታገኝበት እንትን እየታገለ ነው። የስምምነት ነገር ባጭሩ ለማግኘት እንዳለ ሆኖ ለምን ነው እንደዚህን ፍለጋ ጥላት ሌላ ነገር ፍላጎት ወይም ደግሞ ፍለጋ የሄደው ለማለት ነውና አመሰግናለሁ። የጥያቄ ከሌሎች እዛ ያሉ አውዲያንስ ደግሞ አስቀድመው እንትን ለተሰጠኝ እድል አመሰግናለሁ። መልካም እድል፣ መልካም ቀን ለእናንተ። እኛ አውሮፓ ሁን 11 ሰዓት ነው እና አመሰግናለሁ፣ ደግሜ አመሰግናለሁ። ቴንክ ዩ። እሺ ቴንክ ዩ። እንግዲህ እስቲ ፕሮፌሰር ጥያቄዎቹ ሶስት ጥያቄዎች ናቸው መሰለኝ፣ እንዴት ነው በደንብ ይዘውታል?
አለያስኩትም ሁለተኛውና ሶስተኛው። ኦኬ ሁለተኛውና ሶስተኛው። ሶስተኛው እንኳን ያው አቶ ጻድቃን ጀነራል ጻድቃን ነው መሰለኝ ትንሽ እስኪ ምን ለማለት ነበር የፈለከው አንቶኒዮ? ሁለተኛው ምን ነበር የውጭ ሀገር ሰው ኤርትራ እንደ ሀገር ነው እና ከኢትዮጵያ ውጭ ነው ጎረቤት ቢሆንም ነገር ግን በግልጽ ለማናገር ኢሳያስ ኢትዮጵያን በሁለት ክፍሎ ነው የሚያየው በግብርም ደሞ እንደሱ ነው በፕሮፓጋንዳ እንደሱ በፖለቲካዊ እንትን ፖሊሲም እንደሱ ነው ይሄንን ያየ የኢትዮጵያ ህዝብ እንዴት ይቀበለዋል ብያለው ሁለተኛው ማለት ነው። ሶስተኛው ደሞ ጻድቃን ጥረት ያደረገ ነው ወይኝ ወይኝ ትንሽ አሁን ሁለተኛው ጥያቄ እንደሚመስለኝ ኢሳያስ ኢትዮጵያን በሁለት እንትን ነው የሚያያት አሁን ወያኔ ለብቻ ሌላው የተቀረው የኢትዮጵያ ክፍል ደግሞ ለብቻ ሰላም አድርግ ያለው ያለ ወያኔን ግን እቀጣለሁ ይላልና እንዴት ነው የኢትዮጵያ ህዝብ እንዴት ነው ይሄን ነገር የሚመለከተው ምትል ይመስለኛል። እንደዛ ነው ጥያቄው አንቶኒዮ በትክክል ይጃሉ? አዎ ልክ እሺ ቴንክ ዩ እሺ ወደ ሶስተኛ ከሄድን ስለ ጀነራል ጻድቃን ነው አሁን እየጠየቅ ያለው እሺ ጥያቄው ምን ይመስላል እስቲ እንትን እናደርገው የጻድቃን እንትን ነው ጻድቃን በሰላም ለማግኘት የምችለው ነገር የኢትዮጵያ የበር ለማግኘት ነው አሁን ሪሰርች ያደረገ ነው እና ለምን ነው ወዲዚህ እንትን ያሰበው የሚለው ነው የሱ ሐሳብ ነው ለማውቃ እንችም ነገር ግን ሰላም ይቀርባል ማለት ብዬ ነውና ምን ይመስለውታል? አመሰግናለሁ። እሺ አሁን ሶስተኛው ደግሞ ለማለት የፈለገው እንደሚገባኝ ጀነራል ጻድቃን የኤርትራና የኢትዮጵያ ህዝብ በመሐላቸው ፍቅር መስርተው በመካከላቸው የከበረ እንትን ግንኙነት መስርተው ያው ሰላማዊ የሆነ ግንኙነት መስርተው ባህሩን ሁለቱ አብረው እንደመጠቀም ለምንድን ነው ሌላ ሪሰርች ማድረግ ያስፈልገው? ለምንድን ነው በኃይል በህጋዊ በመናምን ለማለት ያስፈልገው? ለምንድን ነው ሁለቱም ህዝቦች በመካከላቸው ሰላም ካለ እንኳንስ ባህር ሌላም አብረው ይጠቀሙበት የለም እንዴ? ለምንድን ነው ወደዚህ ድረስ ለመሄድ ያስፈልገው? እንደዚህ የሚመስል ጥናት ለማድረግ የተፈልገው ለምንድን ነው? የኢትዮጵያ ኤርትራን ሉዓላዊነት በዛ መልኩ አድርጎ ለመዳፈር ስለተፈለገ ነው ወይስ ሌላ የተለየ ትርጉም አለው ለማለት የፈለገ ይመስለኛል። ቴንክ ዩ። እሺ የመጀመሪያው ምንነት የለም የሚባለው በኤርትራና በኢትዮጵያ መካከል አንድ ሄ ሜሞራንደም ኦፍ አንደርስታንዲንግ የሚባል ነገር ወይ ሳውዲ አረቢያ ላይ ወይ ላይ ተፈረማ አለ ሜሞራንደም ኦፍ አንደርስታንዲንግ ነው። ያ ነገር በአፍሪካ ዩኒየን እንኳን ችግር ፈጥሯል። ምክንያቱም በኢትዮጵያ ሁለት አፍሪካ ሀገሮች መካከል የሚደረገው ውል በአፍሪካ ዩኒየን ውስጥ ነው መደረግ ያለበት የሚል ስምምነት ያለው። ከስምምነቱ ውጪ እነዚህ ሁለት ሀገሮች ግን ሄደው አረብ ሀገር ላይ ነው ያንን ሜሞራንደም ኦፍ አንደርስታንዲንግ እንኳን የፈረሙት። So even yellow document memorandum of understanding ራሱ ችግር ያለበት ነው ለአፍሪካ ችግር ፈጥሯል ማለት ነው። አሁን ብዙ ነገር ውስጥ እንዲያስገባኝ አልፈልግም ብቻ ስምምነት የተፈረመ የለም የህግ ተወካዮች ምክር ቤትን approval የሚያስፈልግ ምንም ነገር አሁን የለም። ቢኖርም ግን አሁን ያለው ህዝብ ተካሽ መከለት ምንም ማድረግ አይችልም። ነፃ አይደለም። የአንድ ፓርቲ ነው። ከአንድ ፓርቲ ይልቅም ደግሞ አሁን አምባገነን ይዞታል ሁሉንም ነገር። ይሄው ህገ መንግስቱ ለምሳሌ ምርጫ 5 አመት ነው ይላል። እሱ ሁሉ ትቶ አይ ማስረዘም ትችላለህ ኮቪድ አለ ብሎ ያስተጻመ ነው ሄሶይ
ስለዚህ ይሄ ኢንስቲት የንግድ ተቃዋሚ ምክር ቤቱ ዝም ለማየትም የሚያዩ ዶክመንት የለም። ቢኖርም ደግሞ ማለት ትሪት ያይነን ነገር ነው የሚፈልገው ወደዛ መሄድ ያለበት መምራንዶ ኦፍ አንደርስታንዲንግ አይደለም። ወደዛም ይሄ ዶክመንት ቢኖርም ደግሞ ነፃ አይደለም ያው ፈርመው ነው የሚያሳልፈው። ስለዚህ ነፃ የሆነ ከኤግዜክቲቭ የተነየ ሌጅስሌቸር ቢኖር ኖሮ አሁን ይሄ ጥያቄ አግባብ አለው ለማለት ይቻላል። አሁን ግን አግባብ የለውም። ሁለተኛው ኢሳያስ የሆነውን ነገር ያው ኢትዮጵያ ህዝብ ማለት ፖለቲከኞቹም ያውቁታል። እንዴት ነው ኢሳያስ የሚያደርገውን እንዴት ነው ይቀበለዋል ወይ ለተባለው ቅድም ሲጠየቁ የነበሩት ጥያቄዎች ጋር በጣም ተያያዘ ነው። አብይና ኢሳያስ አንድ የሚስማሙበት ነገር አለ። አረ ቲፒኤልኤፍ አቋማን ናቸው። ኢሳያስን ቲፒኤልኤፍን ማጥፋት አለብኝ ነው የሚለው፣ ይሄኛውን ቲፒኤልኤፍን ማጥፋት አለብኝ ነው የሚለው። ይህ ግልጽ ነው። አብይ በየቀኑ የእሱ ሞጣ ላይ መስጊድ ቢቃጠል ሞጣ ላይ አራት መስጊዶች ተቃጥለው ሄሎ ኦኬ እሺ መስጊድ ትንሽ ተቋርጦ ነበር። ደና ተመልሷል። እንትን አለርት ነው። ኦኬ አለርት መጥቶ ነው እና እሺ ይያልኩ የነበረው አብይና ኢሳያስ አንድ አይነት አቋም አላቸው በቲፒኤልኤፍ ላይ መደምሰስ አለብን ነው የሚሉት። ቲፒኤልኤፍን መደምሰስ አለብን ነው። ለዚህ ነው በሚስጥር የሚናገሩት። በህግ በተቋም ለኢትዮጵያም ለኤርትራም ህዝብና መንግስት የሚጠቅም ነገር ነዋሪ ነገር እነሱ በሌሉበት ማለት ሁለቱ ከመውቱ በኋላ እንኳን የሚኖር ነገር አይደለም የሚሰሩት። አንድ አቋማቸው እንድነው አንደኛ ቲፒኤልኤፍን መቅላት፣ ሁለተኛ ኢትዮጵያ ህገ መንግስቱንና ህገ መንግስቱ የሰጠውን የቡድን መብት ብሔር ለብሔር ብሔረሰቦች የሰጠውን ሁለቱም ይጠሉታል። ስለዚህ አንድ የሚያደርጋቸው አብይና ኢሳያስን አንድ የሚያደርጋቸው እነዚህ ሁለቱ ሲሆን ከግባቸው ደግሞ አምባገነን መሆንን ይፈልጋሉ። አብይም ቢሆን ከመጀመሪያ ጀምሮ የተናገረው ንጉስ መሆን ፈርዖን መሆንን ነው የሚፈልገው። እናቴ ነግራኛለች ንጉስ መሆን አለብኝ ብሎ አስቀድሞ ተናግሯል። ከጀመረበት ጊዜ ጀምሮ እሱ አምባገነን መሆን ነበር የሚፈልገው። ለዚህ ነው በኢትዮጵያ ውስጥ ያሉትን ኢንስቲትዩሽንስ በሙሉ ኢህአዴግን ጨምሮ ሲያፈራርስ የነበረው። ስለዚህ ሁለቱ ለራሳቸው የሚጠቅመውን ነገር እያደረጉ ነው። ሌሎች የፖለቲከኞች ደግሞ አሉ። ትናንትና ይሄ ኢዘማ ምናምን የሚባለው ቡድን ትናንትና ኤርትራ ለምን ነፃ ወጣች መውጣት የለባትም አሰብ የኛ ነው ምናምን ሲሉ የነበሩ እነሱ ናቸው። ቲፒኤልኤፍ ነው ትግራይን ኤርትራን የሸጠው ብለው ያኛው እንደ 30 ዓመት ሲጮሁ የነበሩ እነሱ ናቸው። ዛሬ ግን የአብይና የኢሳያስን አንድነት የሚያመካሹት እነሱ ናቸው። ለምን እነሱ ቲፒኤልኤፍን ስለሚጠሉ ለመጥላት ብቻ ለመጥላት ላይ የተስማሙ ናቸው። እነዚህ ነገ ምን ይሆናል አይደለም ነገ ምን ይሆናል ለትውልድ ምን ይተላለፋል የሚል ጥያቄ ቢኖር አሳብ ቢኖራቸው ኖሮ እነዚህ ኢዘማ ወና አሁን በኢዘማ ስር የተሰባሰቡት ለ30 ዓመት ኤርትራ ለምን ነፃ ወጣች ቲፒኤልኤፍ ሸጠች ብለው ሲጮሁ የነበሩ ሰዎች አሁን ኤርትራና ኢትዮጵያ አንድ ላይ መሆናቸው ጸረ ቲፒኤልኤፍ አቋም መያዛቸው ትክክል ነው፣ የኢትዮጵያን ህገ መንግስት ያጥፉልናል፣ ከዛ በኋላ አህዳዊነታቸውን ይመልሱላቸዋል፣ ይሄ ነው እንደሚያደርጋቸው እነዚህን ሁለቱን ሰዎች። የሌላው የኢትዮጵያ ህዝብ ጉዳይ አይደለም። የኢትዮጵያ ህዝብ እንዴት ይቀበለዋል ለተባለው የፖለቲካ ቸርቻሪዎቹ ይሄው 10 ጊዜ አቋማቸውን ይለዋውጣሉ። ይሄ ነው እንግዲህ ያለው። እኔ እንደምታየው በግልጽ በህግ በተቋም መደረግ ያለበት ነገር በሁለቱ መካከል ብቻ የሚደረገው ነገር እንዴት አድርገን ቲፒኤልኤፍን እናጥፋ ነው። ይሄ ነው አንድ የሚያደርጋቸው። ቲፒኤልኤፍን ካጠፉ በኋላ ደግሞ እንዴት አድርገን ኢትዮጵያን ጨፍልቀን አንድ እናደርጋለን። ኢሳያስ ነው የተናገረው የኢትዮጵያ ችግር ህገ መንግስቱና የብሔር ብሔረሰቦች የሚባል ፖለቲካ ነው ብሎ የተናገረው። አብይም ይሄንን ነው የሚለው። ይሄ ነው የሚያስማማቸው።
ስለዚህ ኢትዮጵያ ህዝብ በምን ደረጃ ሊቀበለው እንደሚችል አላውቅም እንደዚህ አይነት አስተሳሰብ ምክንያቱም ኢትዮጵያ ለምትቀጥለ የምትችለው የብሔር ብሔረሰቦችን መብት የጠበቀች እንደሆነ ብቻ ነው at least ከኦሮሞ perspective ለመናገር የምችለው ይሄንን ነው የጀነራል ጻድቃንን እኔ ለጀነራል ጻድቃንን ሪሰርች እንደሚያደርግ አላውቅም ግን ከጥቅም አንጻር ነው እሱ የሚናገረው ይሄ ናሽናል ሴኩሪቲ ፖሊሲ የሚል ነገር አለው እሱ ከዛ ጥቅም አንጻር ለኢትዮጵያ የሚገባውን ጥቅም ለማስጠበቅ በስምምነትም በምንም በሌላ መልኩም ማድረግ አለብን ነው የሚለው አሁን ሁለቱ እነዚህ አብይና ኢሳያስ ለሁለቱ ህዝቦች የሚጠቅሙና አርቀው የሚያስቡ ቢሆን ኖሮ ኤርትራ ከአሰብ ብትነይ ለምሳሌ ከአሰብ ላይ 60 ኪሎ ሜትር ነው በዚህ ነው ያለው የኢትዮጵያ ወደብ የኢትዮጵያ ድንበር በቋንቋ ደረጃ ወይም ደረጃ በባህል ደረጃ ቀድሞ በነበረ ግንኙነት ደረጃ ኢትዮጵያ ከጅቡቲ ጋር ያላት ሳይሆን ከኤርትራ ጋር ያላት ከአሰብ ጋር ያላት ግንኙነት ነው የሚሻላት የነበረው ወደቡ ደግሞ አሁን እንደምናየው በተለይ እነዚህ ቻይናዎቹ ቤልት ኤንድ ሮድ ብለው አፍሪካን አውሮፓን እና ቻይና ኤዥያን አንድ ላይ ለማድረግ በሚሄዱት ፕላን የቀይ ባህርን ወደቦች በሙሉ ትልልቅ ወደቦች መሆን አለባቸው ስለዚህ አሰብ ለኤርትራ ብቻ ማስተናገድ አይችልም ትልቅ ወደብ ሆኖ ለኤርትራ ብቻ የሚሆን ነገር ማስተናገድ አይችልም የኢትዮጵያ ህዝብ ብዙ ነው በዛ በኩል ቢስተናገድ ጥሩ ነው ኢትዮጵያ ብቻ ደግሞ አይደለም እስከ ኮንጎ ድረስም የሚገባ ከኤዥያ እና ከአውሮፓ የሚመጣ ሸቀጥ በሙሉ መግባት ያለበት በዛ ነው ስለዚህ ጅቡቲ ብቻ እንኳን ማስተናገድ አይችልም የወደፊቱ አሁን ይሄ ቤልት ኤንድ ሮድ የሚለው ነገር ስራ ላይ ከዋለ ማለት እየዋለ ነው እየሆነ ነው ስለዚህ አሰብም ራሱ ጥቅም መስጠት መቻል አለበት ለኤርትራም ለኢትዮጵያም ይሄንን ማለቱ ይሄንን ራቅ አድርጎ ማሰቡ ማለት ስትራቴጂክ ቲንከር ሆኖ ነው የሚታየኝ ጀነራል ጻድቃን ግን ምን እያሰበ እንዳለ መልስ ለመስጠት አልችልም ይሄንን ያልኩትን ግን አሁን ባለው የዓለም አቀፍ ንግድ የኢንተርናሽናል ትሬድ ምን መልክ የያዘ ነው በሚለው ደረጃ ላይ አሰብም ምጽዋም ለኤርትራም ትልቅ ጥቅም ሰጥተው ለአፍሪካ ሁሉ ጥቅም መስጠት የሚችለው አፕግሬድድ ሆኖ ትልልቅ መርከቦችን ማስተናገድ ችሎ እንደገና ቢሰራ ነው እንደገና መሰራት አለበት ይሄንን ግን ለማተጫወቱን ነው እንዴት አድርገን ቲፒኤልኤፍን እንጥላ እንዴት አድርገን ብሔር ብሔረሰቦችን እናጥፋ ነው በዚህ ላይ ነው የሚስማሙት ሁለቱ ሰዎች ችግሩ ይሄ ነው መፍትሄው እንግዲህ ሁለቱንም አያስፈልጉንም ማለት ነው በነገራችን ላይ እኔ ሌላ ስብሰባ አለኝ አሁን ለዚህ ወደዛኛው ስብሰባ መሄድ አለብኝ ለማለት እሺ ያው ይገባኛል እንዲያውም ከጊዜ በላይ በጣም ሄደናል ኤኒዌይስ ሁለት ጥያቄዎች ምናልባት ከመለስን ያ ለዛ ነው እንጂ አው በአንድ ቀን ሁሉም ነገር አይጨረስም ሁላችሁ በህድሪጀጋኑና ፓልቶክ እና በህድሪጀጋኑና ፌስቡክ ሆናችሁ ይሄንን ፕሮግራም የምትከታተሉት ወይ በመከታተል ላይ ያላችሁ ኤርትራውያንና ኢትዮጵያውያን የዛሬው ልዩ ፕሮግራም እንግዲህ በኤርትራና በኢትዮጵያ ሰፍኖ ያለው በጣም ሰላም እየተራለ ግን ሰላምን የማይወክል አይነት አካሄድ የሁለቱም ህዝቦች እንዴት ይመለከቱታል በሚል ለማየት እየሞከርን ነው ስለዚህ የዛሬው እንግዳችን ክቡር ፕሮፌሰር ስኬል ገቢሳ ናቸው ላለፉት 2 ሰዓት ምናልባት ከዛም በላይ ከኛ ጋር ቆይቷል ስለዚህ አንድ ሁለት ጥያቄዎች ይቀሩናል ማለት ነው ጥያቄዎችና ጥያቄዎች በጣም ብዙ ናቸው ግን at least እንዲያውም ከተሰጠን ጊዜ በላይ ሄደናል ማለት ነው ስለዚህ አሁን ለሚቀጥለው ጥያቄያችን ከወንድማችን ጸጋይ ይሆናል ማለት ነው ጸጋይ ህዝባዊ ምልአል ሚል እንቅስቀመ ሙቭመንት ወክሎ ነው አሁን ከኛ ጋር ያለው
ስለዚህ ከሱ የሚቀርበው ጥያቄ እንከታተላለን ማለት ነው። በተቻለ መጠን ጥያቄው በጣም አሳጥረን ብናቀርበው በጣም ጥሩ ነው ለሁሉም ሊደርስ እንዲችል ማለት ነው። ስለዚህ ወንድም ጸጋይ መድረኩ ላንተ እለቃለሁ። ቴንክ ዩ። ثم على هذه كبرها تتصدم አንተ ሰምቱ ያለ ሰማከለው ያስ ሐራ ሰምዖ ለኩም ደኩም ቦታና ኩርሐው ወለና ንሰምዖልና ቀጽ ያ ጋሺ አብሕቶ ካንቂድ ይቅረታ ገዛና አብ ቀድምነተን ሜዳታት ናና ወጸራገርናለን ስለጸራህና ናአተን ድሕሪኩም ቦኩም ኢና ሪጋ አይኮና ንኸይ ዘለና ናባ ከመድረክ ኩርሐው ጸጋ ቴንክ ዩ ሐድሪ ጀጋና ቆሮ በቀደም ደንጊያቴ ሐጃ ሐለ ርኺበ ትሕቶታት ብሙሉ ስለዚህ ሰማኸዎ ተሓቲትዶ ኣይተሓተተን ከሸግረኒ ግን ፀጋይ ንፍሽ ይበሃል ኣባል ህዝባዊ ምልዓል ኤርትራውያን ንሓርነት ኤርትራ ኮይነ ክንቀሳቀስ ፀኒሑ ሕጂ ግን ልዑላውነት ህዝቢ ኤርትራ ዝንቀሳቀስ ሕቶይ ቀንዲ ፕሮፌሰር ብትግርኛ ክገብሮ ትቀንዲ ነገር ሲ ሓቲቱ ተኮይኑ ኦረታ ኤርትራ ከም ላዊት ሃገር ካብ ምሁራት ኢትዮጵያውያን ዝተዳናገረ ወይ ዝተዛብዐ ኣረኣያታት ዘለዎም ኮይኑ ይስማዕኒ እቲ ትቀንዲ ነገር እቲ ሰላም ኣብ መንጎ ኤርትራን ኢትዮጵያን ክረጋገፅ ዝኽእል እቲ ሓቀኛ ዝኾነ ምሕዝነትን ሓቀኛ ዝኾነ ምርድዳእን ክህሉ ምስ ዝኽእል እሞኒ ከም ምሁራት ኢትዮጵያውያን እቲ ልኡላውነት ህዝቢ ኤርትራ ኮምፕሮማይዝ ብዘይገብር ኣገባብ ከመይ ትርድዎ? ንሕና ከዓ ከም ኤርትራውያን ብነዊሕ ዓመታት እቲ ወረራታት ካብ ኢትዮጵያ ክመፀና ስለዝፀንሐ ኢትዮጵያውያን ኣብ ልኡላውነት ኤርትራ ብምልኣት ብታሪኹ ይኹን ብሕጋውነቱ ከኣምኑ ክግበር ዘለዎ ፃዕሪ እንታይ መስለካ? ንሕና ከም ኤርትራውያን ከምዚ ጉዳይ እዚ ክህልወና ዝኽእል ግደ ከመይ ክትሪኦ ትኽእል ይቀኒየለይ ሓቲታት ኮይና ግን ኤረታ ቴንክ ዩ ጸጋይ ሓውልት። እንግዲህ ያው ፕሮፌሰር ማችን ማለት ሚሞክሮ ያ ምንድን ነው እያለ ያለው ብዙ ጊዜ በኤርትራውያን በኢትዮጵያውያን ምሁራን በኩል ስለ ኤርትራ ነፃነትና ሉዓላዊነት የተዛባ አመለካከት ያለ ይመስላል። ባጭሩ የኤርትራ ነፃነት ወይ ሉዓላዊነት የማይቀበሉ የኢትዮጵያ ምሁራን ብዙ ናቸው። እኛ ኤርትራውያን ለረጅም ዘመናት ተዋክተናል። ስለ ነጻነት ህይወታችንና ደማችን ከፍለናል። ግን እስካሁን ድረስ እንደዚህ አይነቱ የተዛባ አመለካከት ስናይ በጣም እናዝናለን፣ በጣም ያሳስበናል። ስለዚህ ይሄን ነገር ለመቀየር በእኛ በኩል ምን ማድረግ ያለብን ይመስልዎታል? ምን ያስባሉ? በእኛ በኩል በኤርትራውያን በኩል በኦሮሞ በኩል ምን አይነት አስተሳሰብ እንዳላቸው ያው ነግረውናል። አሁን ጥያቄው የቀረበው ግን በመላው አብዛኞቹ የኢትዮጵያን ምሁራን የሚል ነው አሁን የቀረበውና አብዛኞቹ ስለ ኢትዮጵያ ነጻነት ብዙም አይቀበሉም። እኛም እናውቃለን። እና እንዴት ይሄ ነገር ይሄን አስተሳሰብ እንዴት መቀየር እንችላለን? የኤርትራ ነጻነት በቃ የማይቀየር ኤርትራ ሀገር መሆኗን በዚህ ተማምነው ከኤርትራ ህዝብ ፍቅር መከባበር መስርተው የዘላለም ሰላም በመካከላችን እንዲኖር እኛ ኤርትራውያን ምን ማድረግ እንዳለብን ብለው ያስባሉ? ምን ምንድን ነው የሚጠበቀው ከኛ ዘንድ ከኤርትራውያን ዘንድ? ቴንክ ዩ። ቅድም በትክክል ሰምቻቸዋለሁ ሲናገሩ ስለ ኤርትራ ነጻነት ወይም ሉዓላዊነት የኢትዮጵያ ምሁራን ምን ያስባሉ የተባለው
ያልገባቸው አይመስለኝም። ኤርትራ ታግሎ እንዳሸነፈና መፍቱን እንዳረጋገጠ በህግ ደግሞ እንዳስደገፈ ዓለም አቀፍ ህግ የኢንተርናሽናል ህግ የሚያስፈልገውን አሟልቶ ነፃ ሀገር ነው። 30 ዓመት ነፃ ሀገር ሆኖ ቆይቷል። ይህንን መቀበል የማይፈልጉ ቅድም ስል እንደነበረው የሆነ የኢምፔሪያሊስት አስተሳሰብ ያላቸው አህዳዊ ፖለቲካ ብቻ የሚመቻቸው ሰዎች አሉ። አሁን አንዱ ባለፈው ጊዜ ተነስቶ እንኳን ኤርትራ እስከ ዱባይ ድረስ ያስፈልገናል አገሩ የኛ ነው የሚል አለ። እና እኔ ይሄን ይለወጣል ብዬ አልገምትም። ይሄ ትውልድ እያለ ይሄ ትውልድ ማለፍ አለበት። ማለት በቁጭት ብቻ የሚያየው የኤርትራውያን ነፃ መሆን ቁጭት በቁጭት ብቻ የሚያየው ወገን ማለፍ አለበት። አውቆ ቀርቶ አይደለም አሁንም የሚለውን ፋክት የኤርትራ ነፃነት ኢትስ አ ፋክት ለ30 ዓመት የቆየ ኤርትራውያን ምን ማድረግ አለባቸው? አይ ቲንክ ኤርትራውያን ዋናው ነገር ይሄ አይደለም። ለኤርትራውያን አሳሳቢ የሚሆነው ነገር፣ ለኤርትራውያን ስጋት መሆን ያለበት ነገር ኢትዮጵያውያን የኤርትራ ነፃነት ይቀበላሉ ወይም አይቀበሉም የሚለው አይደለም። የኤርትራ ነፃነት ከውስጥ ነው ትረተንድ የሆነ ያለው። እዛ ላይ መስራት ያለባቸው ይልቅ አቶ ኢሳያስ ራሱ የሚያደርገው ኢትዮጵያ ልትወረን ነው፣ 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 ኢትዮጵያውያን አልተቀበሉም እያለ 30 ዓመት ስልጣን ላይ ቆየው እሱን ተገን በማድረግ ነው። እኔ የምለው ለኤርትራውያን የኤርትራ ነፃነት ምን ከዚያ በላይ ምን እንደምለው እውነት ነው። ለማንኛውም ሁሉ የሚታይ እውነት ነው። አውቆ የተኛውን እንዴት አድርጌ ልቀስቅሰው ማለት የለባቸውም። አንዳንድ የኢትዮጵያ ሁሉም አይደለም፣ አንዳንድ የኢትዮጵያ ፖለቲከኞች ከአህዳዊነት አስተሳሰብ አይላቀቁም። ይሄ በትውልድ ነው እንጂ ያልፈው መስፍን መልደዋና ወልደ ማርያም እያለ እሱን ሀሳቡን አስለውጣለሁ ማለት የሚቻል አይመስለኝም፣ አይቻልም። ስለዚህ መሆን ያለበት ነገር ላይ ነው ጊዜዎቹን ማጥፋት ያለባቸው ኤርትራውያን እንጂ እንዴት አድርገን ምን ብናደርግ ነው የኢትዮጵያ ፖለቲከኞች የሚቀበሉት የሚለው አይቀበሉም፣ ሊቀበሉም አይፈልጉም። ስለዚህ እዛ ላይ ጊዜ ማጥፋት አያስፈልግም። የኤርትራ ነፃነት የማይነካ የማይገሰጽ ነፃነት ነው። ሉዓላዊነቱም የተጠበቀ ነው። ኢትስ አ ፋክት ነው የምለው እሱን እንደ ፋክት መቀበል፣ ይልቅስ ከውስጥ ነፃነቱን ለማሟላት ይሄንን ሁልጊዜ ኢትዮጵያ ልትወረኝ ነው በማለት የራሱን አምባገነንነት እኔ ከሁሉ በላይ ስለሱ የሚያሳዝነኝ ነገር አብረው የታገሉና ለኤርትራ የሞቱ ታጋዮችን እንኳን ለመጨረስ ወደኋላ የማይል መሪ ኤርትራ በማግኘት ማለት እኔ ኤርትራውያንን አውቃለሁ። ስለዚህ ቅድም ሲባል የነበረው ኢንዱስትሪየስ መሆናቸውን አውቃለሁ። ለኢትዮጵያም የሚጠቅም ድሮም ቅድም ተናግሬያለሁ፣ እዚህ ውስጥ መሄድ አልችልም። ሶ ሊለወጥ ለመለወጥ የማይቻለውን ነገር በእጃችን ያለውን እናድርግ። ለኤርትራውያንም በእጃችሁ ያለውን አድርጉ። ኢትዮጵያውያንን ማሳመን በእጃችሁ ያለ ነገር አይደለም። ማመን የነሱ ነው። ይህን ነው እኔ የምለው። ይሄ ፕራክቲካል አይደለም። እንዴት አድርገን እናሳምናቸው? አንዳንድ ኢትዮጵያውያንን አብዛኛው ኢትዮጵያ ተቀብሎታል። እንዴት እናሳምነው የሚለው ትንሽ ስራ መፍታት ነው የሚሆነው ብዬ ነው የማስበው። ይቅርታ እንደሱ በማለት ግን ትክክል ነው ፕሮፌሰር። ደግሞ ችግሩ ያለው ደግሞ በኢትዮጵያውያን አይደለም። አሁን ኢትዮጵያውያን እኮ ነፃነታችን ይመኑም አይመኑም 30 ዓመት ሄደናል፣ አገር ሆነናል። አሁን ያው እኛን የከዳን የገዛ ራሳችን መሪ ነው፣ ኢሳያስ ነው። ያው ችግራችን ከውስጣችን ነው እንጂ ከኢትዮጵያ በኩል አይደለም ያለው። ያው አቢ አላከበረውም፣ ህዝባችን አላከበረም። አንድ አምባገነን አከበረ፣ ምክንያቱም አምባገነን ራሱ ስለሆነ። ያው እንግዲህ እንደዛ ነው፣ ሌባ ለሌባ ያከብራል። ጀስ እንደዛ ነው የሚሆነው ሁሉ ጊዜ። ግን እኛ ስለ ኢትዮጵያውያን አይደለም አሁን ማሰብ ያለብን፣ ከዛ በላይ ማሰብ ያለብን እኛን እየሸጠን ያለው እኛን እያረከሰን ያለው የገዛ ራሳችን መሪ እንኳን አልለውም፣ ጀስት ምክንያቱም አልመረጥ ነውም ግን እሱ ነው።
ስለዚህ ከሱ ጋር ነው ትግላችን መሆን ያለበት እንጂ ትግላችን ወዳል ተፈልገ ማዝን አቅጣጫ መሄድ የለበትም እና ትክክል መልስ ነው ፕሮፌሰር ያው ትንሽ ነገሮችን እንዳናራዝም ያ የደናለች ወይስ የለችም አላ የደናላ መስፋ መስመር እሺ በጣም አጭር አድርገን ብናቀርበው ጥያቄው በጣም ደስ ይላል ምክንያቱም ፕሮፌሰር ጊዜ የለም የደን ካብቲ በአስፋ ኦኬ ያ ኤደን ኢያሱ ከጣይዋ ጠያቂያችን ኤደን ኢያሱ ሆና እሷ ደግሞ የመጣችው አሰና ቲም ተወክል ነው ቀርበው ስለዚህ ያው እስካሁን ድረስ ይጠይቁ የቆዩት የሚዲያ ወካዮቻችን ናቸው እና አሁን ደግሞ ኤደን ቀጥሎ እንዲቀርበው ጥያቄ ታቀርባለች ኤደን ኢያሱ እንግዲህ ከአሰና ቲቪ ከታወቀው የኤርትራ ቲቪያችን ነው የፍትህ ፍላጊዎች ቲቪ ብለን ሁላችን የኛ ሶርስ ነው እሱ እና ከዛ ነው መጣ ያቀየውን ልታቀርበው ቴንክ ዩ ኤደን መድረኩ ላንቺ ነው ማራ ከመድረክ ኤደን ሐፍት አነ ተንደቅም አይቀላ ነው ወአነ ሰማዓክ ልክ ሰምዑ ልክም ደገዛ ወ ንሰማዓለና ንሰማዓለና ኦኬ ሐራ ንኸድ ሐፍት ምርታፍት ሐራ አነ መጀመሪያ ስለተዋሃበ እድል ለመስገን ሕቶ ይግትብርኛ አይ ሓትት አምሓርኛ ፅቡቅ ስለዘይክእል ማለት እዩ ንፕሮፌሰር እስቅል ዝሓቶም ሕቶ እንታይ ይክኸውን ንወፅዓ ህዝቢ ኤርትራ ብኸመዮም ዝርእይዎ ከም ህዝቢ ኦሮሞ ናቶም ወኪል ኢለ እንዴ ዝሓቶም ዘለኹ ወጣን ህዝቢ ኤርትራ ከመይኦም ዝርእይዎ ሓደ ነገር እዩ ህዝቢ ኦሮሞን ህዝቢ ኤርትራን ድማ ክልተ ብክልተ ዝተሻረኩ ሓይልታት ይውፅዑ ወይ ይብደሉ ከም ዘለዉ መጠንከ ኣብ መንጎ ህዝቢ ኦሮሞን ህዝቢ ኤርትራን እንታይ ዓይነት ምትሕብባር ክግበር ይኽእል ኢሎም ይሓስቡ ኢለ ክሓቶም ትደሊ ይቐኒለይ ቴንክ ዩ እንግዲህ ያው የመጀመሪያው ጥያቄ ተመልሷል ስለዚህ ወደ ኋላ ተመልሶ ሪከርዱን መስማት ይቻላል በዩቲዩብ በፌስቡክ እየተለቀቀ ስለሆነ ያው ወደ ሁለተኛው ጥያቄ ማተኮር አለብን ፕሮፌሰር እንግዲህ ሁለተኛው ጥያቄ የሚለው የኦሮሞ ህዝቦችና የኤርትራ ህዝቦች ባሁኑ ፍትህ ጎድለባቸዋል ሁለቱም ህዝቦች ፍትህ ፈላጊዎች ናቸው ያው ሰብአዊ ክብር ፈላጊዎች ናቸውና እነዚህ ሁለት ጭቁን ህዝቦች እንዴት አድርገው ዝምድና መስርተው ያላቸውን ችግር መፍታት እንደሚችሉ ምን አይነት ምክር ይሰጣናል በዚህ ጉዳይ ቴንክ ዩ ኦኬ ዋናው ነገር ሁለቱም ጭቁኖች ናቸው ሁለቱም የሰብአዊ ክብር ፈላጊዎች ናቸው ከሚለው ነው የሚነሳው ከዛ በኋላ አሁን እያደረግነው ያለ ነው የመተማመን የመማማር የመተዋወቅ ነገርን መቀጠል ለኔ ምንም አዲስ ነገር አይደለም ምንም ሌላ ቦታ የመጣ ሆኖ አይሰማኝም ልክ ድሮ የነበረኝ ወዳጆቼ ጋር ያለሁ ነው የሚመስለኝ ዋናው ነገር እሱ ነው ብዙ መማማር አለ ብዙ መተዋወቅ አለ ግን አሁን ጀምረናል ለአካባቢያችን ሲባል አብረን መስራት ግዴታችን ሊሆን ነው ምክንያቱም ችግራችን አካባቢያዊ ሆኗል ከዚህ በፊት ብያለሁ ድሮ ኤርትራ የኮንስቲቱሽን በነበራት ጊዜ በምርጫ ስትተዳደር በነበረበት ጊዜ ራሷን ችላ በፌዴሬሽን ስትተዳደር ለኢትዮጵያ ስጋት ነበረች ኤርትራ ለምን ኢትዮጵያ የአውቶክራት ነበረ የሚያስተዳድረው ኢትዮጵያ ኤርትራ ደግሞ በህግ መጣ ነበረ የምትተዳደረው መጥፎ ምሳሌ ሆነ ለኃይለ ሥላሴ ስለዚህ አውቶክራሲውን ወደ ኤርትራ መጣና የኤርትራን ዴሞክራሲ አጠፋ አሁን ደግሞ ኢትዮጵያ ወደ ዴሞክራሲ ትሻገራለች ሲባል ከኤርትራ የሚመጣው አውቶክራሲ ኢትዮጵያንም ራሷን እያጠፋት ነው ስለዚህ ችግሩ አንድ ላይ ተያይዟል ማለት ነው እጅ ለእጅ ተያይዘን የህዝብን ድምፅ ወደሚሰበብበት ለመጓዝ እጅ ለእጅ መያያዝ ግዴታ ሆኗል ማለት ነው መልሴ ይሄ ነው ለዚህኛው መልሴ ይሄ ነው ልታገኘኝ ያልቻላችሁ እርግጥ ብዙ ስልክ አለኝ ልታገኘኝ ያላቸው ምስ ሚነሶታ ምናምን
ምሉት ሜቢ መነሶታ አንዳንድ ጊዜ መጣለ ቁጭ ብለን እናገራለን። ብዙ ቲቪ አለ የደወላችሁ ልጠይቀው እንችላላችሁ። ይሄንን መከተልን ከተላልን ማለት ነው። ይሄው ነው ሌላ ሌላ ነገር የለም። ከዚህ realization አሁን ያልኩት የኢሳያስ ምሳሌ ለኢትዮጵያም የጠቀማት አይደለም። ስለዚህ ከዚህ በፊት ኃይለ ሥላሴ ያደረገው እንዳይሆን አሁን ደግሞ አብይ የሚያደርገው እንዳይሆን ሁለቱንም መንገድ ይዘን አብረን መሄድ ነው። እንደኔ አይነቶቹ ቀደም ሲልም ድልድይ ሰዎች ሊጀምሩት ይችላሉ፣ ግን ፍላጎታችን የህዝባችን ፍላጎት አንድ ነው። ስለዚህ መፍትሄያችንም ተያይዟል፣ እድላችን አንድ ላይ ሆኗል። ስለዚህ እንቀጥልበት ይሄንን ማለት ነው። Thank you. Okay, በጣም አመሰግናለሁ። ሁለት ጥያቄዎች ብቻ ተቀብለን በዛውን ዘጋዋለን። ጀስት የመጨረሻው ነው። አሁንማ መሄድ አለበት። እሺ በቃ እንግዲህ በቃ እና ከብሯለን። በቃ እንግዲህ ኩልሃትኩም አብዘለሁም ኩልሃትኩም አብዘ ፓልቶክ ይሁን አፌስቡክ አናውን ብዙህ ሓታትም ዋኔት ፎልት ይሁን ብዙህ ቶኒርኒ ግን ያ ጊዜ ደረት ክንሕሉ ስለዘለና ግናይ ብሓቂ ካልኣይ ግዜውን ክምለሱና ከምኡ ገይሮም ምእንቲ ክመፁና ኣጋይሽና ኤርትራውያን እውን ይኹኑ ኢትዮጵያውያን ጓላ ካልኦት ዜጋታት እውን ይኹኑ እቲ ግዜ ክነኽብር ናይ ግድን እዩ። ኢንፋክት ሓሊፉሎ ሓደ ሰዓት ሓሊፉሎ። ስለዚ እንግዲህ የመጨረሻ እኔ ኮንክሉዥን የማድረግ ግዜ ትንሽ ንሰጣለን እና ምናልባት በፕሮፌሰር መጀመሪያ እዚህ ድረስ መጥተው እኛ ያቀረብነው ጥያቄ በሙሉ ለመመለስ በመቻላቸው በጣም እናመሰግናለን። በሁሉም የዚህ ተካፋይ ሆኖ የነበረውና የቆየው እስካሁንም ድረስ ያለው ስም ነው እናመሰግነው። ለወደፊቱም እንደዚህ ተመሳሳይ አይነት ትንሽ ትምህርት መረጃ ለማግኘት በምንፈልግ እንግዲህ ጥያቄና መልስ ከመሆን አልፎ ይሄ ከኢትዮጵያ ጋር የሚያስተሳስረን ነው። ምክንያቱም ምን ያሰብን ነው እኛ ኤርትራውያን ለኢትዮጵያም ትንሽ እንትን ይሰጣል ብዬ ገምታለሁ። ትንሽ እንደምታ ይሰጣል ብዬ ገምታለሁ። በዛ በኩልም ይጠቅመናል ለኛ ለኤርትራውያን። በርግጥም ከርሶን በጣም ተምረናል። አስተሳሰብ የኦሮሞ ህዝብ አስተሳሰብ ምን መሆኑ ትግላችሁ ምን ያያየል መሆኑ በእውነት የኤርትራ ችግር ይገባችኋል ወይ እኛም እናሳልፈው ችግር የኛው ችግር ከኛ አልፎ ወደ እናንተም ድረስ ወጥቶ ኮፒ ኤንድ ፔስት ሊሆነ እናንተም ያስቸግራችሁ ለመሆኑ እየገባችሁ ነው ወይ? ከሁለት አመት በፊት እኛ ኤርትራውያን ስንመክር ነበር፣ በተለይ ለዶክተር አቢ በየትም ቦታ ኦፕን ሌተር በመጻፍ በሄዱበት ቦታ በአሜሪካ በኖርዌይ በስዊድን ጅስ በሉት ዶክተር አቢ በተገኙበት ቦታ ኤርትራውያን ይሄዱ ሰባዊ መብት ተማጓቾችም ይሆኑ ጋዜጠኞችም ይሆኑ እንዲያውም ቄሶችም ሳይቀሩ ስለ ኤርትራ አንድ ነገር እንዲያደርጉ ከአምባገነኑ ከመመካከር ወጥተው ከህዝቡ ጋር እንዲሰሩ መክረናል። ግን የሰማን የለም። ምክንያቱም አምባገነን ሁሉ ጊዜ አምባገነንን ነው የሚያከብረውና የሚሰማው። ስለዚህ ያ ነገር ካልተቻለ በኢትዮጵያ ምሁራን በኩል አድርገን ለኢትዮጵያውያን መድረሳችን እንደዚህ አሁን እንደምናደርገው ደግሞ ጥሩ ነው። የኢትዮጵያ ህዝብ ይሰማናል፣ ይረዳናል፣ ይረዳናል። እንደገናም ለፍትህ እየታገለ እንደመሆኑ መጠን የኛም ትግል ሊገባው ይችላል ብለን እናስባለን። እንደዚህ አይነት ፕሮግራም ለወደፊቱም ይቀጥላል፣ እንቀጥልበታለን። ከሌሎች እንግዶች ጋር ከርሶም ጋር ደግመን እንገናኛለን። ግን በጥያቄዎቻችን ያልተነሱ ግን ደግሞ መነሳትና እኛ ማወቅ አለብን ወይ ኢትዮጵያን ማወቅ አለባቸው ብለው የሚያስቡት ነጥቦች ካሉ እንግዲህ ለመጨረሻ እድል ለእርስዎ እንስጥና በዛው ፕሮግራማችን እናጠቃልላለን ማለት ነው። ቴንክ ዩ። ያ ቅድም ካልኩት በላይ ምንም ማለት አልችልም። አሁን እኔ 10 ላይ አብቻ ነው የቀረኝ ለሌላ ስብሰባ ለመዘጋጀት። ስለጠራችሁኝ እጅግ አመሰግናለሁ። እንቀጥልበታለን። ሌላም በየግል ልጠሩ እንችላላችሁ። አሁን ግን ብዙም ለመናገር እድል የለኝም፣ ምክንያቱም ሰዓቱ ደርሰውብኛል። እጅግ አመሰግናለሁ። ቴንክ ዩ። እኛም በጣም ነው የምናመሰግነው። በጣም እያመሰግንን ነው። እና ፕሮግራሙ ለዛሬ በዚህ ዘግተናል። ሌላ ጊዜ ደግሞ እንደዚህ ተመሳሳይ አልፎ እናመጣለን። ቴንክ ዩ ፕሮፌሰር፣ በጣም እናመሰግናለን።
ግዜ ከምዝ ረአኹም ጠቢብ ስለዝበለ ካልኣይ ግዜ ወይ ንድሕር ከምኡ ኣድላይኩም ሞ ትብሎ ኮይንኩም እቲ ህዝቢ ብዝክሳተፍ ፀንሐ ዘይኖም ፀሉ መንገዲ የብልናን ሕጂ ግን ኣብቲ ኣይሱ ሒዝዎ ድፀንሐ ርእስቲ ወይ ከዓ ኣብቲ ንሱ ክዛረበሉ ፀንሐ ንኣኻትኩም ዕድል ክበኩም በብሓደ ክንዛረብ ይቕሬታ ኣለዋ ዝተረፋተን ብግቡእ ክሓታ ኢለን ሜድያታት ንሕና ውን ክንሓተት ኢና ኢለን ኢደን ሓፋቢለን ነበራ ኣጋጣሚ ኮይኑ ከምዝቲ ርእዎ ግዜ ፀቢብኒ ኢሉ ኮይኑ ሓውና ንቅፅል ኣለና ማለት እዩ ፍቲ ንሕና ኣብቲ መደብ ዝፀንሐ ናብኡ ክንከይድ ጎታና ክቡር ሓው መሰጋገሪት ቁርብ ሓንቲ ሙዚቃ ክንገብረልኩም ሞኒ ማይ ስቲቲ ኣብሉ ዝሕልሕል ኣብሉ ቡንኩም ሰትቲ ኣብሉ ስጋ ብዚኣ ትኸውን ካብኡ እኒሄ ኣብ ተኣሽሙ ክንከይድ ኢና ንሕና በዓልና ሓደነትና እዋ ኣለካ እዚኣ ጌርና መሰጋገሪ ድሓር ኣብ ተኣሽሙ ክንከይድ እዋ ክንከይድ ኢና ከምኡ ክንገብር ኢና ንኩልኻትኩም ኣብዚ ናይ ሎሚ ምሸት ዕድል ክትረኽቡ ዘይከኣልኩም ኣሕዋት ምናልባት ካባኻትኩም ንላዕሊተን ሚድያታት ይበልፀያን ኢልና ይኮናን ግን ማዕረ ክንደይ ኢንስቲቱሽናላይዝድ ምኳንና ማዕረ ክንደይ ኦርጋናይዝድ ኮይና ከም ንሰርሕ ክነርእየሉ ንኽእል ኣጋጣሚ ጌርና ክንወስለ ዝደለና ኢና ብሓፈሻ ኩልኹም ክትሓቱ ደስ ምበለና ከምቲ ኣቐዲመ ዝገለፅኮ ኣነ እውን ብዙሕ ዝሕተት ነይሩኒ ነቲ ክንሃርሞ ዝደለና ዕላማ ሃሪምና ወዲእና ኣይንብልን ግን ብከምዚ ዝዓይነቱ ከዓ ኩነታት ናብ ከምዚ ካብ ተለወጠ እስያስ ቃልሲ ኤርትራ ናብ ከምዚ ካብ ለወጦ ንሕና እውን ምትዕፃፍ ክንገብር ነቲ ኣሰራርሓና ብከምዚ መልክዕ ክንተዓፃፀፈሉ ናይ ክድን ክኸውን እዩ እዚ ክንብል ከለና ከምቲ ዓንቲ ወይ ክንገልፆ ዝወዓልና ሕድሪ ጀጋኑና መትከሉ ዕላምኡ ቀይሩ ማለት ኣይኮነን ኤርትራ ብኤርትራውያን ንኤርትራውያን ጉዳይ ኤርትራ ብኤርትራውያን ውሽጣዊ ጉዳይና ንዓና ጥራይ ይምልከት ዝብል ኣመለኻኽታና ሕጂ እውን ከም ቀደም እዩ ወላ ሓንቲ ኣብዚ ዝኾነ ይኹን መሰረታዊ ለውጢ ኣይክንገብርኒ ኢና ግን ንሕና ኣብ ከምዚ ኣሚንና ነንሕድሕድና እንዳተዛርብና ከለና እስያስ ንዓና ገዲፉ ንካልኦት እንተስ ብምትላል እንተስ ብሓቂ ዝገብሮ ዘሎ ሸርሕታት ትሚልካ እንዳሰማዕካ እንዳረእካ ትሚልካ ምሕላፍ ከዓ ኣይ ቲንክ ቁርብ ሓደሓደ ግዜ ካብ ግርህነት ሓሊፉ ናብ ዕሽነት እውን ክኸይድ ስለዝኽእል ነዚ በቲሱ ዝገብሮ ዘሎ ተንኮለኛ ውዲት እኳ እንተዘይኮነ በቲ ቁኑዕ መስመር ተስፋ ሃገርና ኩንነት ሃገርና ከየጥፋእና ልዕላዊ ክብርና ኣብ ግምት እቲና ግን ከዓ ምስቶም ካልኦት ህዝብታት ምስቶም ጎረባብትና ክንፍለዮም ዘይንኽእል ፈቲና ፀሊና ምስኦም ንነብር ምስኦም ከዓ ምዝርራብ ከድልየና እዩ ክልተ ዲክቴተርስ እንድሕር ክዘራረቡ ዘይሽግሮም ኮይኑ ሃገር ኣብ ምብልሻው ክልተ ህዝብታት ሃገር ኣብ ምዕባይን ኣብ ምልማዕን ከዓ ክዛረቡ ዘይክእሉሉ ዋላ ሓንቲ ምክንያት ኣይረኣየናን እዩ ብከምዚ ምክንያት ኢና ነዚ ናይ ሎሚ ምሸት ፕሮግራም ኣዳሊናዮ ዝተካለ መጠንካ ብከምዚ መልክዕ ክንቅፅል ኢና ኣብዚ ኩነታት እዚ ነዚ ትከታተሉ ዞምሰኹም ኢትዮጵያውያን ርግፅ ክሳብ ሉኣላውነት ኤርትራ ዝኣመንኩም ክሳብ ክብሪ ኤርትራውያን ከም ክብሪ ዝኾነ ይኹን ሰብ ክቡራት እዮም ክሳዕ ዝበልኩም እዚ ዘሎ ወፅዓ ኣብ ኤርትራ ወፅዓ እዩ ክቕየር ኣለዎ ኢልኩም ምሳና ክሳዕ ዝተደናገፅኩም ርግፅ ካባኻትኩም ገለ ምሁራት መፂኦም ሓሳቦም ክህቡ ሓሳብና እውን ክሰምዑ ንገብሮ ፃዕሪ ንቐፃሊ እውን ተደጋጊሙ ክረአዩ በተለይ በተለይ እዚ ከኛ ጋር ያላችሁ ኢትዮጵያውያን ኣማርኛ ተናጋሪዎች በተለይ ሁላችሁ ምስ ኢትዮጵያውያን በሙሉ ይሄ ያደረግነው ፕሮግራም የዛሬው ፕሮግራም ከእናንተ ጋር ግንኙነት ለመፍጠር ትንሽ መግባባት እንዲኖረን ምክንያቱም አምባገነኖቹ እየተገናኙ ናቸው እኛን ለማጥፋት የእኛን ታሪክ ለመቀየር እኛን ለማውደም እንዲያውም ጦርነት ለማወጅ ሁሉ እስከዛው ድረስ ሊሄዱ እየተጣጣሩ ናቸው በዚህ አንጻር ሲታይ እኛ ኤርትራውያን ደግሞ ሰላም ፈላጊዎች ሆነን ጦርነት ተቃዋሚዎች ሆነን ይሄ እኛን የሚማግድ ጦርነት ይመጣል ብለን በጣም ፈርተን ያለነው በስጋት ላይ ያለነው የጦርነት አዝማሚያ ሁለታችን ሆነን አሸንፈን ጀስት ወደ ሰላም እንድንመልሰው ወደ ፍቅር እንድንመልሰው በዚህ በኩል የሚጠፋው ህይወት በዚህ በኩል የሚጠፋው ንብረት ካሁኑ ጀምረን አይተን በደንብ አስተውለን የምንጨምረው እንጂ የምንቀንሰው ነገር እንዳይኖር ካሁን በኋላ በእድገት ጎደና መራመድ እንጂ በጥፋት ጎደና መራመድ እንዳይኖርብን በሚል
ግንኙነት ለመፍጠር እየሞከርን ነው። ለዚህ በትልቅ ልቦና በብስለት ይሄ ነገር አይተን አስበን እንግዲህ ከነሱ ካላቸው ሴራ ደባ መውጣት እንዳለብን አብረን ህዝቦች ሰላማችንን ራሳችን እንዲዋስ ማረጋጋት እንዳለብን ያው እዚህ አጋጣሚ መልእክታችንን በድርጅጋና ስም ማስተላለፍ እንፈልጋለን ወይ እንወዳለን። ተመሳሳይ ፕሮግራም ከአሁን በኋላ እንደዚህ አይነቱ ፕሮግራም እናዘጋጃለን። እኛም ብንሆን ኤርትራውያን በኢትዮጵያውያን ሚዲያ ተጋብዘን ለተለያዩ ጥያቄዎች መመለስ ካለብን በጣም ደስተኞች ሆነን ያው ለምትሰጡት እድል እንጠቀምበታለን። ዋናው እንትኑ እናንተ ሐሳባችን እንዲገባችሁ እኛ ደግሞ ሐሳባችሁ እንዲገባን ነው ዋናው አላማው። ስለዚህ በዚህ በኩል ይቀጥላል። ሁለታችን ሰላም ተረጋግጦ ሁለታችን ክብር ተጠብቆ እስከምናይ ድረስ በዚህ መልኩ እንቀጥላለን ማለት ነው። ለነበረን ጊዜ በጣም አመሰግናለሁ። ለአድሚኖችም ለሁሉም ሲያገለግሉ ላመሹ ከኛ ጋር ደስ ተጨማሪ ምስጋናን አቀርባለሁ። ስለነበረን ጊዜ ስለዝነበረና ጊዜ በጣም ያመስግን የቀንልና ቴንክ ዩ አድሚኖች።